ያለምንም ቅድመ ሁኔታ የመኪና እንዲሁም የተለያዩ አይነት ብድሮችን ከወለድ ነፃ የሆነ አገልግሎት ማግኘት ይፈልጋሉ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አርማጅ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መደመጥ ያለባቸውን ወሳኝ መረጃዎች አጠር አድርገን ወደናንተ ይዘንላችሁ ቀርበናል። እንግዲህ ብዙዎቻችሁ ሰሞኑን እየጻፋችሁልኝ ያለው ትጋት የገንዘብና ብድር ቁጠባ ተቋም ሰሞኑን የወጡበት አንዳንድ መረጃዎች አሉ፣ በሱ ጉዳይ እንዴት ነው ምን ትላለህ እያላችሁኝ የጠየቃችኋላችሁ። በርግጥ አሁን ላይ በመዲናችን አዲስ አበባ በርካታ የብድርና ቁጠባ ተቋም ማይክሮ ፋይናንስ ማለት ነው እየተበራከቱ ይገኛሉ። ታዲያ ከነዚህ ውስጥ የትኛው ጥሩ ነው፣ የትኛውስ ደግሞ ህዝብን ያጉላላል የሚለውን በግልጽ የምናየው ሲሆን፣ ከዚሁ ጋር በተያያዘ በዛሬው ዕለት የወጣ እጅግ በጣም ወሳኝ የሆነ መረጃ አለ። የሱንም አብረን የምናደርሳችሁ ይሆናል። ፕሮግራሙን እስከ መጨረሻው ድረስ ላይክ እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክብራን ተመልካቾቼ፣ በአሁኑ ሰዓት ላይ በብድር አገልግሎት ማግኘት የምትፈልጉ በርካቶች ናችሁ። በተለይም ደግሞ ከወለድ ነፃ የብድር አገልግሎት ይህ የማይገኝና እጅግ በጣም ትልቅ እድል ነው። ታዲያ ከሰሞኑ በተለያዩ ሶሻል ሚዲያዎች ላይ ከወለድ ነፃ የሚል ማስታወቂያ በብዛት እየወጡ ይገኛሉ። እነዚህ መረጃዎችን እንግዲህ በጥልቀት ስንመለከታቸው ይህ መረጃ ለማስታወቂያነት ብቻ የሚውል እንጂ ውስጥ ላይ ተገብቶ ሲታይ ግን ይህ ሁኔታ የሚሟላ ነገር አይደለም። በርካታ የብድርና ቁጠባ ተቋሞች አሉ። እንደሚታወቀው አዋጭ አለ፣ ትጋት አለ፣ እንዲሁም በርካታ ከአምስትና ከስድስት በላይ መጥቀስ ይቻላል። ታዲያ እነዚህ ድርጅቶች አሁን ላይ እያስተዋወቁት ያለው ነገር እውነት ነው አይደለም የሚለውን ነገር በግምት ውስጥ ማስገባት የሚቻል ነገር ባይሆንም ብዙዎችና ብዙዎች እየሄዱ በቦታው ላይ የሚባሉትና እየሆነ ያለው ነገር እየተቀያየረና እየተለዋወጠ ስለመጣ መረጃው እንዲህ ነው ተብሎ እንግዲህ የሚገለጽ ነገር አይደለም። በዚሁ ላይ ታሳቢነት ብታደርጉበት ይገባል። ምክንያቱም ከወለድ ነፃም ሆነ የብድር አገልግሎት እንሰጣለን ከተባለ በኋላ ገንዘብ ከከፈላችሁ በኋላ ማለት ነው የሚመጣው ብዙ ውዥንብሮች አሉ። ከዚህ በፊትም የምታውቁት ብዙ ነገሮች አሉ በአዋጭ ቢሮ ላይ ማለት ነው። እኛ ዞሮ ዞሮ መረጃውን እያጣራን ነው። በርካቶች አሉ ከነዛ ውስጥ ጥሩ ይሰራሉ ብለን ያሰብነውን መረጃ በዚሁ ቻናል ላይ የምናሳውቃችሁ ይሆናል። እስከዚያ ግን እኛ መረጃው ምንም አይነት የለንም፣ ይሄ ጥሩ ነው ይሄ ጥሩ አይደለም ብለን የምናስቀምጠው ነገር የለንም ለማለት እንወዳለን። ምክንያቱም እዚህ ላይ ማወቅ የሚገባችሁ ነገር የሚሉትን ነገር በስነ ስርዓት የሚሰሩ ድርጅቶች ካሉ እኛ ለማበረታታት ወደኋላ አንልም። መረጃውን ለከስተመሮቻችን ማድረስ ደግሞ ግዴታችን ነው። ስለዚህ ከኛ የሚመጣ ነገር እስካለ ድረስ ብጠብቁ መልካም ነው እያልን ወደ ሌላው መረጃችን ስናመራ በዛሬው ዕለት የወጣ መረጃ እጅግ በጣም አነጋጋሪ ሆኗል። በተለያዩ ጊዜያት በእጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 ቀን 2017 ዓመተ ምህረት ድረስ የቤቱ ባለቤቶች የማይገቡበት ከሆነ ውሉ የሚቋረጥ መሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን ማስጠንቀቁ ይታወሳል። ኮርፖሬሽኑ የጋራ መኖሪያ ቤቶችን ገንብቶ በተለያዩ ጊዜያት በእጣና በጨረታ ማስተላለፉን አመላክቷል። በተለያዩ ጊዜያት በሽያጭ ተላልፈው የቤት ባለቤቶች ውል የተዋሉባቸው የጋራ መኖሪያ ቤቶች እስከ አሁኑ ነዋሪ ባለመግባቱ ምክንያት የተለያዩ ሕገወጥ ተግባራት እየተፈጸሙባቸው እና ለጸጥታ ስጋት እየሆኑ ይገኛሉም ብሏል።
ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 ቀን 2017 ዓመተ ምህረት ድረስ ባለቤቶቹ ወደ ቤታቸው እንዲገቡ አሳስቧል። የማይገቡ ነዋሪዎች የሽያጭ ውላቸው እንደሚቋረጥ ነው በዛሬው ዕለት የተገለጸው። ውል ከተቋረጠ በኋላ በእጣና በሽያጭ ለሌላ ነዋሪ እንደሚተላለፍና ኮርፖሬሽኑ ለመጨረሻ ጊዜ ሲል ያስጠነቀቀ መሆኑን መረጃው በዛሬው ዕለት ወጥቷል። ታዲያ ይህ መረጃ ለሌሎች ተደራሽ እንዲሆን በቻላችሁት መጠን ሼር ላይክ እያደረጋችሁ ለሁሉም እንዲደርስ አድርሱ ይላል። እንግዲህ ዛሬ ብዙዎቻችሁ በኮሜንት ላይ ስትጠይቁት የነበረውን ከወለድ ነፃ እንዴት እናደርግ የሚለውን መረጃና ይህንን እጅግ ጠቃሚና ጠቋሚ የሆነ ዝርዝር መረጃ ወደናንተ አድርሰናል። ከኛ የሚጠበቅብንን ነገር ተናገረናል። ምክንያቱም ለናንተ የሚጠቅም ነገር ማንኛውም ነገር ቢሆን ከማስተላለፍ ወደ ኋላ የምንለው ነገር የለም። አሁንም ቢሆን የትኛው ድርጅት ጥሩ ይሰራል፣ የትኛው ድርጅት ሰዎችን ያጉላላል የሚለውን መረጃ በግልጽ እስካገኘን ድረስ የሚሰራውን ድርጅት ወደ እናንተ ሪከማንድ አድርገን እናንተ በዛ ድርጅት አማካኝነት ይህንን አገልግሎት እንድትወስዱ የምናረግ ሲሆን እስካሁኗ ሰዓት ግን የትኛውም ድርጅት ላይ ጥሩ ይሰራል የሚል መረጃ ስላልደረሰን ትንሽ ብትጠብቁ መልካም ነው እያልን እንግዲህ ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።